ሰላም ጤና ይስጥልኝ ክቡራትና ክቡራን የትዮ ቱዴ ቤተሰቦች በያላችሁበት ሰላምና ጤና እየተመኘው የሰዓቱን መረጃ ይዤ ቅርብ ያለው በዚህ ሰዓት ከማስደምጣችሁ መረጃዎች መካከል አምስት ቁልፍ የኢትዮጵያ ብሔራዊ ቡድን ተጫዋቾች በኮሮና ቫይረስ መያዛቸው ተረጋገጠ ህወት በመንግስት ሹመት ላይ ያሉ አባላቱ ቦታቸውን እንዲለቁ ማዘዙን ገለጸ ታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት አካባቢ ከተፈቀደላቸው በረራዎች ውጭ ለሌሎች በረራዎች የአየር ክልሉ ዝግ መደረጉ ተገለጸ ከቡራን አድማጮች እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለው ከዛ በፊት ግን ለቻናሉ አዲስ ከሆኑ ሰብስክራይብ እንዲሁም የደውል ምልክቷን መጫኑን አይርሱ አሁን ቀዳሚ ወደ ሆነው መረጃ አልፋለው አብረን አምስት ቁልፍ የኢትዮጵያ ብሔራዊ ቡድን ተጫዋቾች በኮሮና ቫይረስ መያዛቸው ተረጋገጠ ኢትዮጵያ መጨረሻ ላይ ለአፍሪካ ዋንጫ ማጣሪያ ውድድር ከኒጀር ጋር ለምታደርገው የደርሶ መልስ ጨዋታ ተጠርተው ከነበሩት ተጫዋቾች መካከል አምስት ቁልፍ ተጫዋቾች ኮቪድ-19 እንደተገኘባቸው ተነገረ የኢትዮጵያ እግር ኳስ ፌዴሬሽን የጽፈት ቤት ኃላፊ አቶ ባህሩ ጥላሁን እንዳረጋገጡት ለብሔራዊ ቡድኑ ተጠርተው ከነበሩት 36 ተጫዋቾች መካከል ለቡድኑ ወሳኝ የሆኑት አምስት ተጫዋቾች በተደረገላቸው ምርመራ የኮሮና ቫይረስ ተገኝቶባቸዋል አቶ ባህሩ ለውድድሩ 4ርባ1 ተጫዋቾች መጠራታቸውን አስታውሰው አምስቱ በተለያየ ምክንያት ቡድኑን አለመ መቀላቀላቸውን አመልክቷል። ከአምስቱ መካከል ሁለቱ በአሁኑ ሰዓት በውጭ ሀገር በሙከራና በመጫወት ላይ የሚገኙ ተጫዋቾች ናቸው ብለዋል ሀላፊ አክለውም ሁለት ተጫዋቾች ዘጊተው ቡድኑን መቀላቀላቸውን ገልጸው አንደኛው ደግሞ ከዚህ ቀደም በነበረበት ጉዳት ምክንያት ቡድኑን መቀላቀል ያልቻለ መሆኑን ተናግረዋል ለእግር ኳስ ቡድኑ አባላት የኮቪድ-19 ምርመራ ከመደረጉ በፊት የልብ ምርመራን ጨምሮ በአጠቃላይ የጤና ምርመራ መደረጉን የተናገሩት ሀላፊው የኮቪድ-19 ምርመራውም ለሁሉም መሰጠቱን ገልጿል በዚህም መሰረት ለብሔራዊ ቡድኑ ለተጠሩት ለአጠቃላዩ 36 ተጫዋቾች የኮሮና ቫይረስ ምርመራ ተደርጎ አምስት ተጫዋቾች ላይ ቫይረሱ ተገኝቶባቸዋል ብሏል አቶ ባሩ ቫይረሱ ከተገኘባቸው ተጫዋቾች ጋር ንክክ ያላቸው የተባሉትን የመለየት ስራ እየተሰራ መሆኑን ጨምረው አመልክቷል እነዚህ ቫይረሱ የተገኘባቸው አምስት ተጫዋቾች በአሁኑ ጊዜ በሆቴል ራሳቸውን ለይተው እንዲቆዩ መደረጉን በመግለጽ ልምምድ እየሰሩ በቶሎ እንዲያገግሙ ፌዴሬሽኑ የተቻለውን ሁሉ እያደረገ መሆኑን አብራርተዋል የአምስቱ ተጫዋቾች ውጤት እንደተሰማ በቡድኑ አባላት መካከል ድንጋጤ ተፈጥሮ የነበረ ቢሆንም ከህብረተሰብ ጤና ኢንስቲቱት የመጡ ባለሙያዎች ሙያዊ ምክር እንደሰጧቸውም ተገልጿል እነዚህ በኮቪድ-19 የተያዙ አምስት ተጫዋቾች ለለይቶ ማቆያነት ፈቃድ ወደ ተሰጣቸው ሆቴሎች ዛሬ ሰኞ እንደሚዛውሩም ሀላፊው አክለው ተናግሯል አምስቱ ተጫዋቾች በቡድኑ ውስጥ ቁልፍ ሚና እንደነበራቸው ያስታወሱት አቶ ባህሩ በቡድኑ ላይ የስነ ልቦና ጫና ቢኖረውም ቶሎ አገግመው ወደ ቡድኑ እንዲቀላቀሉ ይደረጋል ብለዋል ተጫዋቾቹ ከ14 ቀን ለይቶ ማቆያ በኋላ ለጨዋታው ይደርሳሉ ተብሎ እንደሚገመት ተናግረው እነዚህን ተጫዋቾች ወደ ቡድኑ የመቀላቀል ውሳኔ ግን ያሰልጣኙ መሆኑን አስረድቷል። ቀሪ የቡድኑ አባላትን ከኮሮና ቫይረስ ለመጠበቅ የተለያዩ የጥንቃቄ እርምጃዎች እየተወሰዱ መሆኑንም አብራርተዋል ኢትዮጵያ ከኒጀር ጋር የሚኖሯት ጨዋታ የሚካሄደው ጥቅምት 32013 ዓ.ም መሆኑ ኃላፊው ጨምረው ገልጿል ህወሀት በመንግስት ሹመት ላይ ያሉ አባላቱ ቦታቸውን እንዲለቁ ማዘዙን ገለጸ ህዝባዊ ወያኔ ሀርነት ትግራይ በተለያዩ የፌዴራል መንግስት የፖለቲካ ሹመት ቦታ ላይ የነበሩ አባላቱን የክልሉ ተወካይ የህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባላት ኃላፊነታቸውን ለቀው እንዲወጡ ማዘዙን አቶ ጌታቸው ረዳ ተናገሩ አቶ ጌታቸው ረዳ የፓርላማው የስልጣን ዘመን በትናንትና ሁለት ማክተሙን በመግለጽ ከፓርላማው በተጨማሪ ፓርላማው ያቋቋመው መንግስትም ካቢኔም የተመረጡት ለአምስት አመት መሆኑን ጠቅሰው የስልጣን ዘመናቸውን ማጠናቀቃቸውን ገልጿል ስለዚህ ዛሬ በሚካሄደው አምስተኛው የህዝብ ተወካዮች ና የፌዴሬሽን ምክር ቤቶች አምስተኛ የፓርላማ ዘመን ስድስተኛ አመት የስራ ጊዜ የመክፈቻ ስነ ላይ ትግራይ ክልል ተወካዮችን እንደማይሳተፉ ለቢቢሲ አረጋግጧል ትግራይ ክልል ተወካዮች ከምክር ቤቱ እንዲወጡ ተነግሯቸዋል በፓርላማ ብቻ ሳይሆን በካቢኔ ውስጥ በሌሎች የመንግስት የፖለቲካ ሹመት ቦታዎች ላይ የነበሩ የህወት ተወካዮች እንደዚሁ እንዲወጡ ተደርገዋል ሲሉ ተናግሯል አምስተኛው የህዝብ ተወካዮች ና የፌዴሬሽን ምክር ቤቶች አምስተኛ የፓርላማ ዘመን ስድስተኛ አመት የስራ ጊዜ የመክፈቻ ስነ ስርአት ዛሬ ሰኞ መስከረም 252013 ዓ.ም 8 ሰዓት ላይ ተካሂዷል ጉባኤው በ ጠቅላይ ሚኒስትር ጽፈት ቤት በሚገኘው የስብሰባ አዳራሽ የተካሄደ ሲሆን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዚዳንት ሳለ ወርቅ ዘውዴ በሚያደርጉት ንግግር የሁለቱ ምክር ቤቶች የጋራ ስብሰባ ተከፍቷል አቶ ጌታቸው በአሁኑ ሰዓት ጠቅላይ ሚኒስትሩን ጨምሮ ካቢኒያቸው እንዲሁም የህዝብ ተወካዮች ምክር ቤት አባላት ና የፌዴሬሽን ምክር ቤት አባላት ምንም አይነት ህጋዊ ስልጣን የላቸውም በማለት ከዛሬ ጀምሮ ከእነዚህ አካላት ጋር ምንም አይነት ህጋዊ ግንኙነት ይኖራል ተብሎ አይታሰብም በለዋል የትግራይ ክልል የምርጫ ጊዜያቸው አልቋል በሚል ግንኙነትን ከእነዚህ አካላት ጋር ቢያቋርጥም እንደ ጌታቸው ረዳ ከሆነ ከፍትህ ተቋማት ከመከላከያ ሰራዊት ከዲፕሎማቲክ ሚሽን ከሚሰጡ ተቋማትና በተለያዩ ደረጃ የዜጎችን ማህበራዊና ኢኮኖሚያዊ ግልጋሎት ከሚሰጡ አካላት ጋር እንደሚሰራ ተናግሯል መንግስት በትክክለኛው መንገድ ለመመስረት የሚያስችል እድል እስኪገኝ ድረስ ግንኙነታችን ከእነዚህ ጋር ብቻ ይሆናል በማለት ፈርሰዋል ካሏቸው ጋር ያላቸውን ግንኙነት መቋረጡን አስታውቋል ተናግረዋል የኮሮና ቫይረስ መከሰትን ተከትሎ በተፈጠረው የህብረተሰብ ጤና ስጋት ሳቢያ ባለፈው አመት መካሄድ የነበረበት ምርጫ መካሄድ ሳይችል በመቅረቱ ሁለቱ የፌዴራል ምክር ቤቶች በሁሉም ክልሎች ውስጥ ያሉት ምክር ቤቶች ምርጫው እስኪካሄድ በስራ ላይ እንዲቆዩ መወሰኑ ይታወሳል ይህንንም ተከትሎ የትግራይ ክልል የምርጫ ኮሚሽን በማቋቋም በተናጠል ክልላዊ ምርጫ ለማካሄድ በመወሰኑ ከፌዴራል መንግስቱ በተለይም ደግሞ ከፌዴሬሽን ምክር ቤት ምርጫው መ መካሄድ እንደሌለበት ድርጊቱም እና ተቀባይነት የሌለው እንደሆነ ተገልጾ ነበር በዚህም ሳቢያ በፌዴራል መንግስቱና በትግራይ ክልል መካከል ያለው አለመግባባት እየተባበሰ ሄዶ የክልሉ ገዢ ፓርቲ ህወት ከፍተኛ አመራሮች ከመስከረም 25 በኋላ ከማዕከላዊው መንግስት ጋር ያላቸው ግንኙነት እንደሚያበቃ በተደጋጋሚ ሲናገሩ ቆይተዋል የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ ከቀናት በፊት ለሀገር ውስጥ መገናኛ ብዙሀን ይህንኑ በተመለከተ እንደተናገ ገሮት በእስካሁኑ እንቅስቃሴ ክልሉ ህገ መንግስቱን አደጋ ላይ ጥሏል ለዚህም እርምጃ ለመውሰድ የሚያስችል ህገ መንግስታዊ መሰረት መኖሩን አመልክቷል ከእነዚህ እርምጃዎች መካከል የክልሉን ህግ አውጭና ህግ አስፈጻሚውን ማገድ የሚያስችል ህገ መንግስታዊ አካሄድ አንዱ ሲሆን ይህንንም ተከትሎም ለፌዴራል መንግስት ተጠሪ የሆነ ጊዜያዊ አስተዳደር ማቋቋም እና የፌዴራል የጸጥታ አካላት በማሰማራት ህገ መንግስቱን አደጋ ላይ የጣለውን ድርጊት መቆጣጠር ሌላኛው መሆኑን አፈ ጉባኤው ገልጿል በታላቁ የኢትዮጵያ አዳሴ ግድብ አካባቢ የሚገኘው የኢትዮጵያ አየር ክልል ከተፈቀደላቸው በረራዎች ውጪ ለሌሎች በረራዎች ዝግ መደረጉንና መከልከሉን የኢትዮጵያ ሲቪል አቪሽን ባለስልጣን አስታወቀ የኢትዮጵያ ሲቪል አቪሽን ባለስልጣን ምክትል ዋና ዳይሬክተር አቶ መልስ ክብረ አብ ዛሬ ለኢትዮጵያ ፕሬስ ድርጅት እንደተናገሩት ታላቁ የኢትዮጵያ አዳሴ ግድብ በሚገኝበት የኢትዮጵያ አየር ክልል ውስጥ ለመብረር ከባለስልጣኑ ልዩ ፍቃድ ማግኘት ግዴታ ነው ስልጣኑ ልዩ ፍቃድ ያላገኘ ማንኛውም የሲቪልም ሆነ ወታደራዊ በረራ ማድረግ እንደማይቻል የገለጹት ምክትል ዋና ዳይሬክተሩ ይህ ክልከላም በአለም አቀፍ ደረጃ የሚመለከተው አካል ሁሉ እንዲያውቀው መደረጉን አብራርተዋል ማንኛውም ሀገር ትልልቅ ፕሮጀክቶች ና መሰል ስራዎች በሚከናወኑባቸው አካባቢዎች ተመሳሳይ ክልከላ እንደሚደረግ የተናገሩት አቶ ሽመለስ በኢትዮጵያም በኩል የግድቡን ደህነት ለማረጋገጥ ሲባል ክልከላው ተግባራዊ ሊሆን እንደቻለ ገልጿል ከባለስልጣን መስሪያ ቤቱ ልዩ ፈቃድ የሚያገኙ በረራዎች ብቻ በአየር ክልሉ ላይ መንቀሳቀስ እንደሚችሉ ና ይህም ተግባራዊ እየተደረገ እንደሆነ አቶ ሽመልስ አስታውቋል ወደ ኢትዮ ቱደይ ቤተሰቦች የሰአቱ መረጃ በዚህ አበቃሁ ለቻናሉ አዲስ ከሆኑ ሰብስክራይብ እንዲሁም የደውል ምልክቷን መጫኖን አይርሱ ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም ጤናና ፍቅር ከእናንተ ጋር